አርዶስ እባላለሁ ፎቶግራፈር እና ኤዲተር ነኝ። ያኔ አስረኛ ክፍል ማትሪክነት ፈተን የሆነ ፎቶግራፈር ጓደኛ ነበርኝና ለምናት ገቢ ምናምን ማለት ገባው ሳይው በጣም በቀጣም ደስ የሚል ነገር ነበረው። ሞር ደግሞ ኤዲቲንግ በጣም ደስ ይለኝ ነበርና ለምናት ሞክሪን ፎቶ ምናምን የሚለን ነገር እናወራ ነበርና ብዙ ጊዜ ካየሁት በኋላ በጣም ወደድኩትና ከዛ በኋላ አልቀጠልኩም። ወዲያውኑ ወደ ትምህርት የገባሁት ወደ ቶም የገባሁት ማለት ነው። የመጀመሪያ ያነሳሁት ፎቶ ጉርድ ፎቶ ነው ያነሳሁት። ከዛ ሳይ በጣም ደስ ያለኝ በጣም ደስ ይል ነበርና ፕሪንት ሆኖ ከወጣ በኋላ ምናምን ላይ ቆራረጥኩት ምናምን ዲሊንግ ስትመጣ ምናምን ሰጣት ምናምን ይሄኛው። ከዛ በኋላ መማር እንዳለብኝ አወቅኩና ከዛ በኋላ ወደ ትምህርት ተገባሁ። ወደ ፎቶ ጥበብ እንድመጣ ያደረገኝ ያው ያልኩሽ ጓደኛዬ ነው። ጌች የሚባል ጓደኛ አለኝና በዚህ አጋጣሚ ጌች እና እሱ ነው ያመጣኝ። ተፈጥሮን በካሜራ ለማስቀረት ዝግጁ ነሽ ወይ? አዎ። ከምንድን ነው ከበፊቱ በበለጠ አሁን በሌላ አንግል ነው ደግሞ ይሄ ከእንትን ተፈጥሮ እንደ ካሜራማን የምታያቸው ብዙ አንግሎች ይኖራሉ፣ ግን ተፈጥሮ እንደማ አሁን ላይ ምን እንደሚመስል በጣም በደስታ አሁን ላይ ሞር እንትን አስቤበት ለማስቀረት እፈልጋለሁ። ከዚህ ውድድር ምን ትጠብቂያለሽ? ከዚህ ውድድር ራሴን ነው ማየት ማለት የቱ ጋ ነኝ አሁን በሙያዬም ሆነ የቱ ጋ ነኝ የሚለውን ነገር ማየት እፈልጋለሁ። አጠገቤ እዚህ ጋር ያሉት ተወዳዳሪዎች ከነሱም ኤክስፒሪንስ ምንኝ ከነሱም ጋር እንደ ሴትም ብዙ ጊዜ ሴት ፎቶግራፈሮች እንደ ድሉ ነው የሉ። ስለዚህ ስቴቱ ጋር ነኝ እኔ በዚህ በሙያዬ ምን ላይ ነው ያለሁት? የሆነ ቦታ አስተካክ ያለው ወይስ አሪፍ ቦታ ነኝ የሚሆን ነገሮችን ማድረግ ስንፈልግ በዚህ ውድድር ራሴን ነው ማየት እንፈልገው። ተሻጋሪ የትውልድ አሻራን ለማኖር ዝግጁ ነሽ? ይሄ ፒክቸር በሴት ፎቶግራፈር የተነሳ ነው ምናምን ተብሎ ለትውልድ የሚሻገር ማለት ነው። እና በጣም አሪፍ ነገር ነው ይሄ። ዋው ሴት ነው፣ ኦኬ ሴት ነው ያነሳችው ተብሎ የሚቀመጥ ነገር። ይሄ ለየት ያለ ነገሮች አድርጌ አሻራዬን ማሳረፍ ፈልጋለሁ፣ ሴቶችን ወክዬ እና ማድረግ ፈልጋለሁ። ዝግጁ ነኝ። በፒክቸር መግለጽ የፈለኩት የትንሽ ልጅ አለ፣ ችግኝም አለች ትንሽ፣ ከኋላ ደግሞ ህንፃና ዛፍ አለ እና ሁሉም ሀገር የትውልድ ቅብብሎች ነው። ስለዚህ ዛሬ እኛ የምንተነፍሰው ንጹህ አየር ትናንትና አባቶቻችን በተከሉልን ነው እና ሁሌም አረንጓዴ ልማትም የኢኮኖሚ ልማትም አብሮ መሄድ ይችላል። ስለዚህ ከእጽዋት ነው እኛ ኦክሲጅን የምናገኘው፣ እጽዋቶች ለእኛ አስተንፋሶቻችን ናቸው። ለትውልድም ደግሞ የምናስረክበው ኢኮኖሚ ልማቱንም የአረንጓዴ ልማቱንም አብረን አንድ ላይ ማስኬድ እንችላለን የሚለውን ነገር ነው ማሳየት ይፈልግ። በጥሩ ገልጸሸዋል። ምክንያቱም ህፃኑ ልጅ ከችግኙ ጋር መኖሩ ያው እድገት ነው፣ አዲስ ትውልድ ነው። ከኋላ ህንፃዎቹ ያለንበትን ወቅት ይገልጻል፣ እድገትን ይገልጻል። እሱም በህንፃ ስራ በኪነ ህንፃም ሊሆን ይችላል ወዘተ እና የከተማችንንም ለውጥ የሚያሳይ በደንብ አለበት። በተረፈ ከከለር ኮምፖዚሽኑ ይሄ የለበሰው ቀይ ጃኬት ፖፕ አፕ አድርጎ ወጥቷል፣ ጥሩ ነው። ቦቲ ጫማው አረንጓዴ መሆኑ ወድጀዋለሁ፣ ከግሪኑ ጋር ይሄዳል። ኤኒዌይ ከሞላ ጎደል አሪፍ ኮምፖዚሽን ነው። ሲምፕል ኢፌክቲቭ። አዎ ያው ቀድሞ መናገር አሪፍ ነገር ነው እና የወደድኳቸው ነገሮች እንዳለ ተናግሯል። በይበልጥ የወደድኩት ደግሞ የመስመር ድርሰትሽ፣ ያየሽበት የቪው ያነሳሽበት ዋርማ ቪው የሚባለው ይሄ ዝቅ ብለሽ ያነሳሽው ከዝቅታ
كبدت لسچوش فلكشو لدرساتش لمجمريا لغص ابهاريش يتتشو بكالرم بتام ليميتد اهونم باك جراوند لا يالوت كالروچ ايه اللج لا يلوم كالروچو لايف نا قدم سلا ماسك ستوري سمچي نبر ماسكو دمو بتام ني ودچوال هيኛው ماسك مهونو ك سمايو غا የከለር ኮምፖዚሽኑ እንዲረዳሽ አርጎሻልና ቦቲው ከዛፎቹ ጋር የዛፉ መስመር የፖሉ መስመር የፎቁ መስመር የልጁ አቋቋም ከዛ የመሬቱ ፐርስፔክቲቭ which is masterpiece በጣም ነው ደርኩት እኔ ከእንደገና ከኋላ አዲስ ኮንስትራክሽን የሚሰራ የሚታያል በጣም በርቀት በጣም አሁን ላል ነው ለምን ላቸው ለኮምፕ ለውድድራቹ በጣም ይረዳና በጣም ጥሩ ነው በርቺ በጣም ነው ሰግ ጎበስ ሰሜ በእምነት ዘውዴ ይባላል የተወለድኩት እዚሁ አዲስ አበባ ጦር ኃይሎች ሞቢል አካባቢ ነው ያው የልጅነት ጊዜ እንደማንኛውም ልጅ ተጫውቼ የተማርኩ በትምህርት ነው ያሳለፍኩት በዛ ጊዜ ብዙ ጓደኞች ብዙ ነገሮችን አሳልፍ ያለው ቤተሰብም አለ የተለያዩ ቦታዎች ናቸው ቤተሰቦቼ ሶ እነሱንም በዚህ አጋጣሚ የተለያዩ ቦታዎችንም ለማየት አድቫንቴጅ አግኝቻለሁ ከልጅነት ጀምሮ ማለት ነው ከፎቶ ጋር እንዴት ተገናኛችሁ የሚለው ጥያቄ ከፎቶ ጋር በጣም ቆይቻለሁ ከድሮም ነው በአካባቢ ያሉ ሰዎችም እንደዛ አይነት ዘርፍ ውስጥ ያሉ ሰዎች ናቸውና ከቪዲዮ ከፎቶ ጋር ትንሽ ቆየት ብያለሁ ከማየት ነው መጀመሪያ ከዛ ከማየት በፊት ደግሞ የተፈጠረ ነገር አለ ከዛ በአካባቢ ያሉ ሰዎችም ሲጨማመሩ ምናምን ከዛ በትምርት ማዳበር ያለብኝን አዳበርኩና አሁን ላይ በፎቶግራፊ ስራ ላይ እየሰራሁ ነው እገኛለሁ የመጀመሪያ ፎቶ ስራ በካሜራ ነሳው ምን ነበር ይላል በመጀመሪያ ነሳው ተህቴን ነው አንድ ፕሮግራም ላይ ተገኝተን ነበር ፌስቲቫል ነገር ላይ ነው ሰው እዛ ላይ ነው ፎቶ ያነሳው ፖርትሬት ነው የመጀመሪያ ፎቶግራፊ በካሜራ ከዛ ውጪ ግን በስልክ የተለያዩ ላንድስኬፖችን የኔቸር ፎቶግራፎችን አነሳለሁ ቀጣዩ ጥያቄ ወደ ፎቶ ሐሳብ እንድትመጣ ያበረታህ ማን ነው የሚለው የመጀመሪያው ዋናው ኔቸር ነው ከዛ ውጪ የማያቸው ፎቶዎች ደግሞ ሞር ኢንስፓየር ያደርጉኛል ላይታቸው እንዲ ቢሆን ስቶሪያቸው እንዲ መናገር ቢችል በያስባለው አንድ ፎቶ በሚነሳ ጊዜ ፎቶ መሆኑ ብቻ ሳይሆን የሆነ ታሪክ ቢናገር ሞር የተሻለ ነው በያስባለው ሶ ከማየው እና ከኔቸር ነው ወደ ፎቶግራፊ የገባሁት ማለት ነው ከዚህ ውድድር ምን ትጠብቃለህ ያው እዚህ ውድድር ላይ ሞር ለኤክስፒሪንስ ነው እኔ የመጀመሪያ ነው ውድድር የሚባለው ነገር ሶ ኔክስት ላይ መወዳደር መፈልጋቸው ትልልቅ መድረኮች አሉ ሶ ለኔ ይሄ ማስጀመሪያ ነው ለኔ ኤክስፒሪንስ ነው ፕላስ ደግሞ ትልቅ መድረክ ነው እንደ ዋልታ እንደ ማዘጋጀቱ ደግሞ ከዚህ በፊት ከዋልታ ጋር የተለያዩ ፕሮግራሞች ላይ ምናምን ያለውን እንቅስቃሴ ያለው ሶ ስራም የጀመርኩት እዚሁ ዋልታ ነው በተባባሪ አዘጋጅነት ሰው ለኔ ዋልታ ያዘጋጀው ፕሮግራም ዋልታ ያዘጋጀው ዝግጅት መወዳደር ማለት ለኔ ሌላኛው የህይወት የታሪክ የመጀመሪያው ነው የሚሆነው ማለት ነው ታይትል አለው ፎቶዬ VON ይላል VON ይላል እንደ ታይትል ቮይስ ኦፍ ኔቸር የሚለው ብዙ ጊዜ እንደ ሚዲያ እንኳን ስናይ ቮይስ ኦፍ የሆኑ ብዙ ጣቢያዎችም ኦር ብዙ ነገሮች አሉ ሶ ቮይስ ኦፍ ብዙ ቮይስ ኦፍ አማሪክ ቮይስ ኦፍ ኢትዮጵያ ኦር ቮይስ ኦፍ አሜሪካ ምናምን ይላልና
So, ihim program in the first round, million nagarni fellega or in the thoda thari in the gallu chasaiyon, in the group, in the auditor, min jinno master lalle, le min jinno voice moni fellega o million nagar, concept us tabe maske baatno, ya anasawat photo, so photo le mitaiyo addis generation no, so voice of nature nature nech yachi chigin. So kuala yitetekkam kutam background hinsawun no more ka bright yihunu nacho hinsawochu mnamen neger focus hinsaw le entin le indihunu nature le indihunu asbeni yanin location yemeretkut voice of money fellegechipachon negeroch inde right argiachuallo za le izachuallech plus degmo bizu gize denim paperim or من من نقدر مقاوم من فلقات شون نقدرش ب paper نو من سرا يام paper دمو من سرا ودن كورتان ب زافنو so paper made by three voice of nature ليلوتشم ملكتوش علو مالتنا so concept voice of nature لمهونو ياتشم generation voice of nature نش مالتنا ك composition in jammer right center line ركض which is بقى عينه قطتا سبجكت لاي اكتروا ان ذيس كيس تشغنيو انچ تشغنيو لاي انديكيت نا زوريون قسيالك ياو مانباب تجمرالك اولموست كسرو يصفكاچو ماستلالف ايتش تشغني وي نيتشر ماستلالف يفلغون هونيتا اسقمطحل نا فوكس سو لاي مادرغه ليلاون بلر اندي هون totally عين ብቻ አይደለም ማይንድህም concentrate ዛች ላይ concentrate እንዲያደርግ ነው ያደረከው በጣም ለኔ አሚን ጥሩ ስሜት ይሰጣል ቀና ስሜት ይሰጣል በአጠቃላይ ላንተ ብቻ አይደለም ለሁላችሁም በዚህ ዙሪያ የተሳተፋችሁት በጣም ቆንጆ ነው ስለ nature through photography which is تلك ميانا تلك ميديانا تلك مكنياتنا ايهنن متفلقوتن نجر لما استلالف through the lens بكاميرا ومكنينات ياسايا تشوتا نجر تقلالا ودي جوه اللهون كاريون دمو يهو تسمانتن ايتن هوني تاون غم غمان ناساو كاتشوالا thank you انيم يودر كتنا كجمر اللي يعني سيمبل يا دومينانت قدم انداله كلهم اكل بوت عليني كفلكو بدرسته بمريو كاركتر بزافو ود لايم ود تاچم ود غونم ود غونم محل يعني له لا مايت قلال نو اني جن ستريت فوتوغرافي بيون ودالو مالت اكسيدنت بتتقمو ودالو اهون የራስን ፍላጎት ልትናገር የፈለከውን ነገር በመናገር በመጻፍ ነው የተናገርከው እንጂ በፎቶግራፍ አይደለም በያስባለሁ በጽሁፎቹ ነው ያንን ነገር ለመናገር የፈለከው ወረቀቱ ጽሁፍ ሳይኖረው ወረቀት ቢኖረው ወረቀት ከትሪ which is ልከነ እነዚህ ጽሁፎቹ ነው የኔ እንጂ ኮምፖዚሽንን የካሜራ ቴክኒክህን የድርሰት አወቃቀርህን ህጋዊ እንትኖችን ቦታዎችን የመደብካቸው ቦታዎች በጣም አሪፍ ናቸው ቆንጆ ነው ለኔ ቅሬታዬ ጽሁፎቹ ባይኖሩ አቀማመጦቹ ሰው ድርድሯቸው ባይሆን አክሲደንትን ብትጠቀም ቦታውን ብትጠቀም ጥሩ ነው ያስባሉ ተመልካቾቻችን አረንጓዴው ሸለማት እንግዲህ መጀመሪያ ምዕራፍ ተጠናቋል ተወዳዳሪዎቻችን እንዳለ ሙሉ ዝግጅቶቻቸውን ጨርሰው ለዳኞች ደግሞ ፎቶግራፎቻቸውን የመረጡትን ፎቶግራፍ አድርሰው ዳኞች የመጨረሻ ያሉትን ስድስት ተወዳዳሪ መርጠዋል ተወዳዳሪዎች እዚህ ይገኛሉ እስኪ ከናርዶስ ልጀምር እንዴት ነበር ውድድሩ አሁንስ ከዳኝነት በኋላ የተሰማሽ ነገር ምንድነው ውድድሩ በጣም ደስ የሚል ነበር አሪፍ ነበር የዳኞቹ ማስተያየት በጣም ጥሩ ነበር ጥሩ አስተያየቶችን ሰጥተውናል እንግዲህ እስቲ እንጠብቃለን እሺ ምን ጠብቀሻል አንቺ በራስሽ ስመጣም እዚህ ያሸንፋለሁ ብዬ ነው ስለዚህ አልፋለሁ ብዬ አስባለሁ መልካም እድል እንዲሆንልሽ ነው የምመኘው በረከት እያየኝ ነው
እሺ ያንተስ የፎቶ ያነሳው ፎቶ እና እንደ መጨረሻ ዳኞች እየሰጡ አምላሽ አለና ምን አየህበት እንዴት ነው አሪፍ ነው ያው ዳኞቹ እንደው እኔ ባላየሁት አንግል ነው እነሱ ያዩት የተሻለ ያው አበረታቶኛል ካሜራውን ወሰደው ብሎኛል ገና መጀመሪያ ዙር ላይ ነው ካሜራው አራተኛ ዙር ስጨርስ ነው ኦኬ ስለዚህ ራስን አዘጋጅ ለሌላ ለሁለተኛ ለሶስተኛ ዙር ራስን አዘጋጅ ማለት ነው እሺ እሺ ካሊብ ደግሞ አጠቃላይ እንግዲህ ያንተ ፎቶግራፍ ለዳኞች ደርሷልና ዳኝነት ተሰጥቷል ምን አይነት ስሜት ነው ያለ ከዳኝነቱ አንፃር አይ ቲንክ ከቴክኒካል ከሆነ ጉዳዮች ይልቅ ስቶሪው ላይ ነው አብዛኛው ኮሜንታቸው የነበረው እሱ ደግሞ እኔ ትንሽ ኤክስፔክት ያደረኩት አልነበረምና ቴክኒካል ጉዳዩ ላይ በደንብ ያ ፎቶግራፈርስ ናቸው ጀጅ የሚያደርጉት ናን ሲባል እንደዛ ነበር የተበከኩት አይ ቲንክ ያ ነው እሺ አመሰግናለሁ እንግዲህ መጨረሻ ነው የምሰማማት ነው ውጤቱን አንተስ ምን ትይ ምን አይነት ስሜት ነው ያለህ ምን አገኘህበት ከፎቶግራፉና ከዳኞች ያው የዳኞቹ ማስተያየት አሪፍ ነበር ወድጄዋለሁ እኔም ይገልጽልኛል ብዬ ማስበውን እንትን መልእክት እኔም ተናግሬያለሁ ፎቶዬም ተናግሯል ብዬ አስባለሁ እንግዲህ ከውድድሩ ውድድር ስለሆነ አሽንፋለሁ ወይ ደግሞ አልፋለሁ ብዬ አስባለሁ በጣም እናመሰግናለን መልካም እድል ይሁን የሮስን በእድሜ ትንሹ ተወዳዳሪያችን ነው እንግዲህ ተመልካቾቻችን ስለዚህ ያቀረብከው ፎቶግራፍ አለ ሐሳብህን ገልጸሃል ምን ትጠብቃለህ ዳኞችስ እንዴት ነው አንተን ውሳኔ ሰጡት እሺ እኔ አሁን ማልፍ ይመስለኛል እነሱ የገለጹልኝን እንትን ኮሜንቶች አሻሽዬ በቀጣዩ ካለፍኩ አሻሽዬ ማቀርብ ነው እና ማሸነፍ ይመስለኛል እሺ መልካም እድል እንመኛለን እሺ አንተን ደግሞ የመጨረሻ ላድርግ ነው ያመጣው ሐሳብ እና የተሰጠህ ኮሜንት አለ ስለዚህ ስለዛ ነገር ኮሜንቱ አሪፍ ነው ፎቶውም ቴይለር ነው ሶ እንደ ዙር አሪፍ ነው ብዬ ተስፋ ማድረጋለሁ እሺ በጣም ነው እናመሰግነው እንግዲህ አቤል በአጠቃላይ 7 ተወዳዳሪዎች ናቸው ያሉን አይደል ስለዚህ በመጀመሪያ ዙር አንድ ሰው እንጥልና 6 እናደርጋለን ነው የተባባል ነው ዳኞች እንዳጋጣሚ ሆኖ ይሄንን ከባድ የሆነ ሐላፊነት ለኔ ነው ሰጥተውኝ ሄዱት ስለዚህ የተሰጠውን ኮሜንት እናንተም የሰማችሁት ነገር እንዳለ ነው እኔም ደሞ ተመልካቾቻችን በአጠቃላይ ዳኞች የሰጡትን ምላሽ ነው የምነግረው ከጥሩ ፎቶግራፎች ብለው ከወደዷቸው አንጻር የተወሰኑትን ለጥቀስ ለምሳሌ የናርዶስ ጥሩ የሆነ ፎቶግራፍ ተብሏል ያው ከታች ወደ ላይ መነሳቱ ሐሳብን ትውልድን ማስተላለፉ እንደ ጥሩ ተሞክሮ ነው የታየው ግን አሁንም ቢሆን መጨመር ያለብሽ ነገሮች እንዳሉ ዳኞቹም ነግሮሻል ከዛ በተጨማሪ አንቺም ደግሞ ምታቂው ይመስለኛል አይደለ ሁለተኛ ደግሞ የምንቴም አለ እንደዚሁ የተነሳው ፎቶግራፍ በጣም ብዙ ዲቴል የሆኑ ነገሮች የታዩበት እንደሆነና ስቶሪው በጣም የተሰራ እንደሆነ ነው የነገሩት ያው ሳንቲሞቹ ባይገቡ ጥሩ ነበር ብለዋል ወይም ደግሞ አንድ ሳንቲም ራንደምሊ ዝም ብለን እንኳን ምትጣል ብለዋል እንግዲህ እሱንም አንተ ሐሳብህን የምታቀው ነው ስለዚህ በቀጣይ ደግሞ የተሻለ ታሪክን ያወራልኛል የምትለው ነገር ይዘህ እንደምትመጣ ተስፋ አደርጋለሁ የሮሰንና እዚ ደግሞ አቤል ነው አሉ እንግዲህ ባባ በእምነት እሺ ባባ ቢይዝ ለያዝኩት ነው ስለዚህ የናንተም በጣም እጅግ በጣም ከእድሜያችሁ አንፃር እንደገና ደግሞ ያነሳችሁት ፎቶግራፍ ታሪክን የሚናገር እንደሆነ ስቶሪ እንዳለው ነው የተነገረው ዳኛው አንተም በረከት ደግሞ ያላየሁት ነገር አይታል ነው አይደል ያለህ ግን አሁንም ቢሆን ፈታ ብለህ ትኩረት ሰጥተህ ፎቶግራፍ እንድታነሳ ነው የሚጠበቀው ከዛ በተጨማሪ ደግሞ ካሊብ አለ እዚህ ጋር ብዙዎቹ ፎቶግራፎች የተነሱበት የራሳቸው የሆነ እኔ እንግዲህ አሁን ስለ ፎቶግራፍ አይደለም ማወራው ስለ ነገሩኝ ነገር ነው ወደናንተ ማስተላልፎ በጣም የሚጨንቅ ነገር ነው መናገር ስለዚህ ተመልካቾቻችን እንግዲህ ከሰባት ፎቶግራፎች ውስጥ ዛሬ አንድ ፎቶግራፈር እንሸኝና ከዛ ተመልሰን እንደገና 6ቱ ወደ ሁለተኛ ዙር የሚሄዱ ነው የሚሆነው ከስቶሪ ቴሊንግ ወይም ደግሞ ከታሪክ መንገር አንጻር የተነሳ ፎቶግራፍ አለ ካሊብ ፎቶግራፈህ በኮምፖዚሽን እና በአነሳስ ሂደት በጥበቡ እጅግ በጣም ጥሩ እንደሆነ ዳኞቹ ነግሯል ነገር ግን ታሪክ ላይ ወይም ደግሞ ሊያስተላልፍ የሚፈልገው መልእክት በደንብ አልተገለጸበትም ክሬቲቪቲ የለውም ስለዚህ በሁለተኛ ዙር ክሬቲቪቲ
የሚጨመርበት ሌላ ተጨማሪ ዙርም ስለሚዘጋጅ በዚህ ምክንያት በዚህኛው በመጀመሪያው ዙር ውድድር ላይ የካሊብ ፎቶግራፍ ሳይመረጥ ቀርቷል ማለት ነው። ለነበረን ቆይታ እጅግ አድርገን እናመሰግናለን። ከ40 ምንጭ ድረስ ነው የመጣው። አጠቃላይ እንግዲህ ወደፊት በኩልናና የተሰማህን ስሜትና መናገርም ትፈልገው ነገር ካለ ደግሞ ትነግረኛለህ። ኦኬ እንግዲህ እንዳልኩት ነው እኔ ቴክኒካል ነገሩ ላይ ነው ሞር ትኩረት የሰጠሁት እነሱ ደግሞ ኢንፋሲሳቸው አይ ቲንክ ስቶሪ ቴሊንግ ጋር የተያያዘ ነገር ነው። ምናልባት እንደ ስፖርት መረጣው በእኛ እንደሆነ የዛኑ ቀን ነው የሰማሁት። አይ ቲንክ እሱም አንድ ፋክተር ሊሆን ይችላል። ቀድሞ ቢነገረኝ አትሊስት የሆነ ነገር አሬንጅ ማድረግ ይቻል ነበር። ግን እዛኑ ቀን ስለተነገረኝ ስፓቱንም እና ዳይሬክተራችን ክሩ ነው የረዳኝና እሱም አንድ ፋክተር ሊሆን ይችላል። እና ለተቀሩት ተወዳዳሪዎች እንኳን እንግዲህ መልካም እድል ማለት ፈልጋለሁ። እሺ እናመሰግናለን። አንተም መልካም እድል እንዲሆን እንመኛለን። ተመልካቾቻችን የመጀመሪያው ምዕራፍ የአረንጓዴ ሽልማት ይሄንን ይመስል ነበር። እንግዲህ 6 ተወዳዳሪዎች ቀርተውናል። እነዚህ ተወዳዳሪዎች በሁለተኛው ምዕራፍ ሌላ ሐሳብና ሌላ ርዕሰ ጉዳይ ይዘው ደግሞ ወደ እናንተ በፎቶዎቻቸው የሚመጡ ነው የሚሆነው። ስለአብሮነታችሁ እናመሰግናለን። ስለነበረን ቆይታ እናመሰግናለን። በሁለተኛው ምዕራፍ እንገናኛለን ማለት ነው። መልካም እድል እንዲሆንላችሁ እንመኛለን።